ከትር ህፃናቶችን እጅግ አድርገን እናመሰግናለን ባሉ እንደዚህ ሞቅ ደመቅ እንዳለ ይከተላል ለመሆኑ ባለፈው 2015 ዓመተ ምህረት ምን ያክሎቻችን ያቀድነውን አሳካን ምን ያክሎቻችንስ ወደ ቀጣይ ዓመት ሐሳቦቻችን አሻገረን የጀመርነው የ2016 ዓመተ ምህረት ያቀድነውን የምናሳካበት ደግ ደጉን የምንሰማበት የሰላምና የፍቅር እንዲሁም የጤና እንዲሆንልን ከወዲሁ እንመኛለን በመቀጠል በዓሉን በማስመልከት በአባቶቻችን ምርቃት አዲስ ዓመትን እናበስራለን እንጀምራለን በድጋሚ መልካም አዲስ ዓመት የ2015 ዓመተ ምህረትን በሰላም አሳልፈን ወደ 2016 በመንጓዝበት ጊዜ ለሀገራችን ያብሮነት ያንድነት የፍቅር የሰላም የበልጽግና እንዲሆን በጥንታዊ ጀግኖች አርበኞች ማህበር ስም ስናገር በሙሉ ልቤ ነው መልካም 2016 ይሁንልን እላለሁ አመሰግናለሁ እግዚአብሔር ይስጣችሁ በማስተዋወሳችሁ እኛንም ጠርታችሁ ፍታችሁ እንዲህ በማረጋችሁ እንዲህ በአማረ ቤት ተሰርቶ እንዲህ በመቆማችን እግዚአብሔር ይስጣችሁ እርቅን ሰላምን መዋደድን መፋቀርን እግዚአብሔር ያበርክትልን ኢትዮጵያ ሀገራችንን ሰላም ያድርግ ተባረኩ ልኩ ተደረ ጋራው ባበቦች ደምቋል ሸማን ባናይ ወጭር ግርግሩ ድረስ ማውዳመት ባገር መንደሩ የክርምቱ ወራልፎ ለበጋው ነቋል ሜዳው ሸንተረ ጋራው ባበቦች ደምቋል ሸማን ባናይ ወጭር ግርግሩ